ሳባላይ እንዳለው የሳይንስ ሙዚየም እና የማድን ሙዚየም በቤተ እምነቶችም እንደሚላሉ ሀበሽ አይነት በማህበረሰብም በግለሰብ ደረጃ እየተሰሩ ላሉ ሙዚየሞች ክብርና እውቅና አለን። ይሄ እንዲስፋፋ አሁንም ከዚህን ከሚያደርጉ አካላት ጋር ሁሉ ከጎናቸው እንደምንቆም እናረጋግጣለን። እንደምታስታውሱት በሰሜኑ የሀገራችን አካባቢ የነበረው ችግር በርካታ ሙዚየሞች ያሉበት አይታወቅም። ስለዚህ አሁንም የሚመለከተው አካል እነዚህ ሙዚየሞች በምን አይነት ተክለቁመና ላይ እንዳሉ አይቶ ለሙዚየሞቹ አስፈላጊ ድጋፍ በማድረግ ዳግም ወደ ስራ የሚገቡበትን ምቹ ሁኔታ እንዲፈጠር እንጠይቃለን። በዚህ አጋጣሚ የቅርስ ባለአደራ ማህበር ከብሪቲሽ ካውንስል ጋር በመተባበር በችግሩ ምክንያት ትልቅ ኪሳራና ጉዳት ገጥሞት የነበረውን የደሴ ሙዚየምን መልሶ ወደ ነበረበት ክብሩ ለመመለስ እውን ያደረገውን ፕሮጀክትም እናደንቃለን። በመጨረሻ ይሄ ፕሮግራም የተሳካ እንዲሆን ይህንን ላዘጋጃችሁ የኢትዮጵያ ቱሪዝምና ባህል ጋዜጠኛ ማህበር የዚህ ፕሮግራም አስተባባሪ ኮሚቴ አባላት እጅግ የላቀ ምስጋናችንን እናቀርባለን። ከዛ ባሻገር ቢላሉል ሀበሽ ሙዚየም በማህበረሰብ ሙዚየምነት በኢትዮጵያ የመጀመሪያው ይሄ ሙዚየም ይህንን የሙዚየም ቀን እዚህ እንድናከብርና አብረን እንድንሰራ ላደረገው አጋርነትና አብሮነት ከፍ ያለ ምስጋናችንን እናቀርባለን። ሞካሳ ኢቨንት ከጎናችን ሆኖ ፕሮግራሙ የተሳካ እንዲሆን አብሮን ስለወጣና ስለወረደ እነ ወንድማችን ማህመድ ካሳን እጅግ አድርገን እናመሰግናለን። እንዲህ አይነት ጉዳይ የኔ ጉዳይ ነው ብሎ እኩል የባለቤትነት ድርሻውን ወሰደው እና ከኛ ጋር አብሮ ለቆመው የኢትዮጵያ ቅርስ ባለአደራ ማህበር በድጋሚ በእናንተ ፊት እጅግ አድርጌ ላመሰግን እወዳለሁ። ሙዚየሞች ለዘላቂ ልማትና ደህንነት በሚል መሪ ቃል የምናከብረው ይህ የዘንድሮ የሙዚየም ቀን እዚህ ከኛ ጋር ልታከብሩ አብራችሁ የምንለውን ልትሉ ባለድርሻ አጋርም ወንድምም ሆናችሁ የተገኛችሁ አቻ የሙያ ማህበራት፣ ወዳጆቻችን፣ አንጋፋ የቱሪዝም ሰዎች ሁላችሁንም እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። በማስከተል እኛም እንደናንተ ለቤቱ እንግዶች ነን እና የሙዚየሙን ቤተሰቦች ወክለው የሙዚየሙ ስራ አስኪያጅ ሁላችንን እንኳን ደህና መጣችሁ እንዲሉን ወደ መድረኩ ጋብዘናል። ቅድሚያ ያው ሁሉ ነገር እንኳን ስለ ሙዚየም ወንድም ተናግሬታ ይህን እድል እኛ ከማንም በላይ ቢላል ሀበሽ ይህን ፕሮግራም ያዘጋጅ እድሉን በማግኘቱ ከማንም በላይ ደስታ በበኛ ነው የሚሆኑ ማለት ነው። ስለዚህ በዚህ አጋጣሚ ሁላችሁ ጥሪ የተደረገላችሁ እንግዶች ለዚህ በጣም ድንቅ ነው እና ወደፊት በጣም ነገር ለሚሻው የአለም ሙዚየም ቀን እዚህ በመሰባሰባቸው በመምጣታችሁ ደስ ብሎናል። ለመጣችሁ ከዚህ ቀጥሎ ምናልባት ላይ ስለ ቢላል ሀበሽ ብቻ ትንሽ ይበል። ቢላል ሀበሽ ስለ ሙዚየም ብዙ ስለተባለ ቢላል ሀበሽ ቅድም እንደተባለው በማህበረሰብ በጣም በሁለት ሰዎች በሶስት ሰዎች ሀሳብ በ2008 2009 አካባቢ ላይ አንዳንድ ቅርሶች ከማሰባሰብ አይዲያ ከማምጣት ይመጣል ነው እና ኢስላሚክ የሆኑ ብቻም ሳይሆኑ ሞር ኢስላሚክ ሆኑ ግን በካልቸር በሂስትሪ እና በስክሪፕት ደረጃ በጣም ትላልቅ አስተዋጽኦ ያላቸው ለጥናትና ምርምር ትልቅ አስተዋጽኦ ሊያደርጉ ይችላሉ። ባህል ሊያጎለብቱ የሚችሉ ዲፕሎማት ሪሌሽንሽፕ ሊያጠናክሩ የሚችሉ የሀገር ኢሜጅ ቢልዲንግ ላይ በጣም ከፍተኛ አስተዋጽኦ አላቸው ብለን የምናስባቸውን ቅርሶች ነው። አጋጣሚ በጣም በአጭር ጊዜ ውስጥ ያገኘው ማለት ነው 150 አይተሞች ነበሩ። ከ150 አይተሞች ወደ 500 አይተም ደርሰናል ማለት ነው። ስለዚህ የኢትዮጵያን ጠቅላላ ምልከታ የሚያሳይ ስብስብ አይተም ነው ያለው። ምናልባት በዚህ አጋጣሚ ከዚህ ከፕሮግራሙ በኋላ በምትወጡበት ሰዓት በዚህ የተመደቡ ባለሙያዎች አሉ። እግረ መንገዳችሁን ስትወጡ የሚያን ክምችት እያያችሁ በኤክስፒሪንስ ሼሪንግ ወደፊት በጣም ብዙ ልንጠቃቀም እንችላለን ብለን እናስባለን። ይሄ ቤታችሁ ነው፣ ኃላፊነታችን አለብን። ኃላፊነታችን ጭምር ነው፣ እኛ ግዴታችን እየተወጣ ነው እንጂ ምንም አድርገናል ኮንትሪቢሽን አለን ብለን አናስብም። በዛሬው ቀን ማለት ነው አንዱ የስራችን አካል እስከሆነ ድረስ ስለዚህ የጋራ ትብብር ያስፈልግናል። በተለይ ኤክስፒሪንሱ ሸር መደረግ አለብን ብለን እናስባለን። ሙዚየም ከዚህ ባሻገር ምናልባት ስለ ቢላል ሀበሽ ትንሽ ለማለት የሙዚየም ስራ ብቻ ያለ የሚሰራው ቢላል ሀበሽ በ1992 ዓመተ ምህረት ነው ኢንፎርማል የተመሰረተው በግለሰቦች ቅድም እንዳልኩት። ከዛ ባሻገር 1996 እውቅና ያገኘው በጣም ብዙ ዘርፈ ብዙ የሆኑ የበጎ አድራጎት ስራዎችን ይሰራል። እድር ነው፣ በጣም የሚገርም ሁኔታ በእድር መልክ የተዘጋጀ ነው፣ የተቋቋመ ነው። ከዛ ልፍ ባለመልኩ ግን የሚሰራቸው ስራዎች ከእድር ባሻገር በጣም ከፍ ያሉ
تلك أستواصو يالرقاء لبتوية تانية اللو بمحبرة وزارف بتمرت بإيكونومي كما قوة منسطونا تمرت الناس التانية وچن مدازيو كفتو سو وچن مابقات لي بطان يسرامي اللو بطان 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 የሰደቃ አባላቶች ወይም ደግሞ የእንዱ አባላቶችና አንዳንድ ነጋዴዎችን ያገኘ ፕሮፖዝ በመናገር ኢትዮጵያውያንና ኢትዮጵያውያን ብቻ ናቸው። ከዛ ውጭ ያሉ ያለ ገንዘብ አይቀበልም እድር ማለት ነው። ስለዚህ ይሄ ማለት ትልቅ አቅም ሆኖና ለነው እናስበው እናባች ጊዜያችሁን አልወስድባችሁ ለዳታቤዝ ወደፊት በጣም ብዙ ስራዎች እናንተ ጋር ሆኖ ስለሚሰራ በጋራ አንድ ትልቅ ኢንስቲትዩሽን ፈጥራለን ብዬ ነው የማስበው። በግረመገዳቸው ግን ያው ሙዚየማችንን መጨረሻ ላይ ሳትጎበኙበት ይሉ ያለው ጓደኛ መጣችሁ ደግሞ ሬ ያስፈልጋል ብዬ ማስበው አሁንም እናቶ ስለሺ ይሄን ጉዳይ መቆያ ካሰቡበት የኢትዮጵያ ሙዚየም ካውንስል ያሰበው በየትኛው ማለት የዛ አገር ብሔራዊ ሙዚየም ያገሩ ሙዚየም አይበራ ራሱ ለቻለ አንድ ሙዚየም። ስለዚህ የኢትዮጵያ ሙዚየሞች ካውንስል ሊኖራቸው ይገባል። ቁጭ ብለው ስለ ሙዚየም ደረጃ፣ ስለ ሙዚየም እንስቃሴ፣ ስለ ሙዚየም አገልግሎት፣ ስለ ሙዚየም አላማ የሚመካከሩበት ካውንስል ሊኖራቸው ይገባል። እና ያ ካውንስል ቢኖር ያ ካውንስል እንዲኖር የሚደረግበት እድል ቢፈጠር አንደኛ ልምድ ይለዋወጣሉ፣ ሙዚየሞች ያድጋሉ። አንዳንድ ጊዜ ያው የምታውቁት ነው አንዳንድ ሙዚየሞች በቂ ቅርስ ኖሯቸው ካቅም በላይ ሆኖ ተገቢ ባልሆነ ስቶክስ አስቀምጠውት አንዳንድ ሙዚየሞች ደግሞ በቂ ማሳያ በቂ ቦታ ኖሯቸው ቅርሳቸው ይቸገራሉ። ካውንስሉ እንደዚህ አይነት ነገሮችን ይፈታል። ሙዚየሞች ቅርስ ይዋሳሉ፣ ሙዚየሞች ቅርስ ባደረ ይቀማመጣሉና ይሄንን ለመፍታት አንዱ ካውንስሉን ማቋቋም ነው ይያምናል። በሚል ሙዚየም ታወቅ በመርካታ ሰሰቦቹ መርካም ሆነ በተለይ ከተለየ የሙዚየም ደረጃ ላይ እይታዎች ጋር ተያይዞ ቢጎበኝ የሚታይበት የምናስበው ቦታ ስለሆነ ይሄን ቦታ እንታውቁት እንታውቁት ለፊት ከእናንተ ጋር ያሙዳለቻችሁ ነው ባዲዮቻችሁ ሆን ታዝሙ የሚተርጓቸውን ሰዎች ይዛችሁ እንድትመጡ ቦታው ላይ ተገኝታችሁ እንታውቁት ከማድረግ ሐሳብ ጋር ተገናኘ ያሰናዳነው ነውና በአጠቃላይ እናንተ ታያችሁ ቁራጭ ስለተገኛችሁ ድጋፍ ገምና አመሰግናለሁ። በመተማመን የቅርስ የሙዚየም ቀን አክብራችሁ ዝግጅት አድርጋችሁ ስለጠራችሁ እናስተገኘ በጣም ደስ ብሎናል። እጅግ አድርገን እናመሰግናለን። እንደምታውቁት ሙዚየም ስለ ሙዚየም ሲወራ እኔ መጀመሪያ የሚመጣልኝ ኢትዮጵያ የሚለው ነገር ነው። ኢትዮጵያ የዓለም ሙዚየም ነች ብዬ አምናለሁ። እንደሚታወቀው የቱሪዝም መለያ ብራንዳችንም ላንድ ኦፍ ኦሪጂን ምድረ ቀደምት የሚለው ኢትዮጵያ የዓለም ሙዚየም መሆኗንም ያሳያል። ብዙ ጊዜ የላንድ ኦፍ ኦሪጂንን ለህዝባችን በደንብ አላስገነዘብነውም እንጂ ላንድ ኦፍ ኦሪጂን ምድረ ቀደምት የሚለውን ትርጓሜ በደንብ አድርገን ተንትነን ብናስረዳ ኢትዮጵያ የዓለም ትልቋ ትንሿ ሙዳይ ልንላት እንችላለን። በእኛ ሀገር አጠራር ግን በአሁን በምናገረው አጠራር ደግሞ የዓለም ሙዚየም መሆኗን ያስመሰክራል። ምድረ ቀደምት ስንል ብዙ ሰው ቶሎ የሚመጣለት ሉሲ ብቻ። ምድረ ቀደምት ስንል ግን የብዙ ነገር መጀመሪያ የተገኘበት ቦታ ማለት ነው። ልክ እንደዚህ የከተሞች ሙዚየሞቻችን አውሮፓና አሜሪካ ካያችሁ ይሄ የኳስ ጨዋታዎች ላይ ካያችሁ ኤንቢ ምናምን ኒው ጀርሲ እንደዚህ ይሄ ኒውዮርክ ከተማዋን ምልክት አላት። ዋሽንግተን ዲሲ ምልክት አለው። ሁሉም ከተሞች አይደል ኮፍያ በቲሸርት ከተሞች ሌሎች ሀገራት ይላችሁ ስትመጡ የከተሞቹ ማስተዋቂያ ራሳችን ለብሰን እንደውም እናስተዋውቅ ለአዲስ አበባ ውስጥ እኮ ከአዲስ አበባ ከተማ ይልቅ የአሜሪካን ከተሞችን የሚያስተዋውቁ ከሌተራዎች ለብሰው የሚዞረው ወጣት ይበልጣል። እኛ አዲስ አበባ ሙዚየም ለምሳሌ ብንወሰድ አዲስ አበባ ሙዚየም እንዴት ነው አዲስ አበባን የሚገልጻት? ለመማሪያም አሁን ለመተቻቸት አይደለም። አዲስ አበባ ሙዚየም ሄደን ገባን፣ አዲስ አበባ ሙዚየም ስንገባ እንኳን ደህና መጣችሁ ይላል። አዲስ አበባን የሚገልጽ መዘጋጃ ቤት በቁልፍ መያዣ አለ? ብሔራዊ ቲያትር ጋር ያለው አንበሳ በመጽሐፍ ማካፈያ አለ?
አረ መጻፍ ስናል በእምና ለህፃናት ባሻንጉሊት አንበሳው ቢሰራ እንዴት ማጀን እንደምን አሰባችሁ? ለይሁል ጊዜ ልጆቻችን በቶቤንጄን ከመጫወት ቸርቸር ጎዳናን የሚገልጻለ ምንድነው አዲስ አበባ ሙዚየም ይላል? ምንድነው ብሔራዊ ሙዚየም? ብሔራዊ ሙዚየም የዓለም እናት የዓለም ሁሉ መገኛ የሆነችው ሉሲ አለች ተገኝታ። ሉሲ ለምንድነው የምትሸጠው ለልጆች ባሻንጉሊት? ስንዝሮ በመከራ ተሞክሮ ነበር ጠፋ። ልጆች አልወደዱት የሚል ማይሆን ምክንያት ተደርጎ ግን ሉሲን አሻንጉሊት ነው የምናደርገው ወይስ እኛ የፈረንጅ ፌሪቴሎች ማን ብዙ ስማቸውን መጥቀስ የማይገባል? እንግዲህ ሉሲ ያው ቢዝነስ ሰጥቷቸው እዚህ ጋር ሚኪ ምትሰራለ ሉሲ አሻንጉሊት አስመለከት። ስለዚህ ልክ እንደዚህ እናስባለን ወይ ያሉ ነገሮች አክሱም ብቻ ነው ትንሽ የተሻለ ነገር ልጆች በመስቀል ላይ አክሱም ስትገቡ ስማችሁን ይጽፉላችሁና አክሱም ኦርጋናይዝ ታደርጉ ማለት እዛው ድንጋዩ ፈልፈልፈልፈል ወይ ደግሞ የአክሱም ሐውልት ያረጉና ሰማን ነው ይሉና ሰርተው ለመሸጥ የሚሞክሩት ወይም ሶደሬ ላንጋኖ ጋር ወደ ላንጋኖ ስትገቡ የሆኑ ልጆች በእዛው ካለ ድንጋይ መኪና ሰርተው ወይም ከወንዝ ውስጥ ካልቀቶቹ እንትን አውጥተው የሚሸጡላችሁ።